Gibbs? Are you come from Gibbs? Yep. Are you come from Egypt? Yeah. Also, your husband live in Egypt. Andi. Also, your husband live in Egypt. Do you live in Hanta Sabo? Oh, really? Oh, my gosh. Your husband live in that. No. How come? Let you. Your hand in it. Take a fire towards the end. I'll arm it to you. Oh, really? እንዲያል ሰሩ በብዬ ነው በትን አንተ ሰላም ሰላም ውድ የኢትዮ ቴክ ዩቲዩብ ቻናሌ ቤተሰቦች እንደምን ዋላችሁ ሁሉማን ሁሉ ፒስ እግዚአብሔር ይመስገን አለሁላችሁ እኔ ጋር ሁሉ መልካም ሁሉ ሰላም ነበር እንግዲህ ለዛሬ ደግሞ ሁሌም እንደተለመደው ኮማቹን ይዤላችሁ መጥቻለሁ ማለት ነው አብራችሁኝ ኑ ይመቻችሁ በሽኩርም የምትለያለች ቸከስ ኮመንት የግራ ግሽ እና የኢትዮጵያ ፖለቲከኞች አንድ ናቸው ሁለቱም ደስታችንን ማየት አይፈልጉ የጋራው ሻቀመመጥ ግን ደስ ይላል እሺ ኮመንት ቃሪያዎቹ ትግርኛ እየጨፈሩ ነው ትግርኛ እየጨፈሩ ነው ይመስለው እንግዲህ አለሽኔ እንግዲህ ያው እዛው ተቻቻሉ ራሄል ጌቱ ወንድ ነው ስላችሁ አላምንም ያላችሁ ሰዎች ይሄው ማስረጃ አንተ ግን ሁለቱን ነው እስቲ በደምብ ጺማለው ምናምን እንጂ ራሄል ጌቱ ራሱ ሙዚቀኛና ዳንሰኛ ሳንቾ ገብሬ ከልጁ ጋር አደረ አለ ልጅ ድምጽን እንዳታወርሱ ልጅ ልስካ ምን እሺ ኮመንት ተጣላለ እቃ አግባኝ ብሩ ለሃያ ሲታደሉ እንደ ያደረሰሽ እሺ ሶስተኛ ኮመንት ፓንትን ካወለቀው አፈር ነው የሚል ሰው አራተኛ ኮመንት ከላይ በድን ከስር በድን ማሉ ነፍስ አድን ይላሉ ሴቶች ይህን ሲያዩ ቀደም እቃ አግባኝ ያለችው ጀለስ ነች ኢየሩሳሌም እሺ በውባ የሐዋሳ አየር ደርበብ ያለችክ ቁምጣ ለብሳ ሰበርሰ ካያለች ስትራመድ ካያችሁ ጄሪ ብላችሁ ጥሯት በሏት እንጂ እናንተ ጄሪ ባሉ እንጂ ያለቻት ኮመንት ኮሃኔዲ መጣልኝ አባት ካን ጨምርበት ጄሪ ካን እንዲሆንልሽ ካን ልጨምርበት አላለም እኔን ያገባ ወንድ ከሲኦል ይድናል ምን እሺ ተይባክሽ አባትሽ ግነት ላይ መሬት አላችሁ እንዴ ነይ መቼ ሶይ ስላንቺ እነሳል ስላንቺ ይወጋል የሰው ዘር መገኛ እንዴት ነሽ ሴኔጋል ሰውንም ይዘሻል ከብቱንም ማህያ ሁሉን ቻይ ሀገሬ እንዴት ነሽ ኢትዮጵያ በሴኔጋል ዳካር ይበዛል ሮሮ እንደምን ከርመሃል አንተ ዘው ዝንጀሮ እሺ ኮመንት በጣም ነው የምታምሩት ግን ምን ነው የአሜሪካ ስረኛ መስል ኢራት ሲጪን ቢዬ አሊል ለማመጥም ዶረቤት ሽሯል እንደ ዶሮ ሚጥም በመዳንያልም ግጥም እሺ ኮመንት ግጥሚ ሲጢም እንደ ዶሮ ቅልጢም አዲስ ተከራይ ላጤናት ጎረቤት ሆነችኝ ምን ብዬ ልጀምር ደኗልሽ ብለ ጀምር ምን አይነት ሰገጥ ነው እሺ ኮመንት ሆፕ ኢንተርቴንመንት አፍንጫዬ ማንኛውንም አይነት ነገር ማሽተት ካቆመ ድፍን አምስት ቀኔ ጥምብ እንኳን እንዴት አይሸተኝም በጌታ ሳይነስ ግጦሽ መውረድ ካላቆም ከናት ኮርማው ቀረጻ ላይ መልካም ቀን ብሎ ፖስተች አባቴ በቺክ ተከብሽ አንቺ አባቴ ሻሪ እንኳን እንዳንቺ አልበረገደለት እንኳን ጣፍጦልሻል የሚያወሩትን አንተስማ አንተ ለዳቦ ማለት አንተ ለዳቦ ማለት ለእንጀራ ብለህ እንደሆነ ይገባል ቀጭን ሴቶች አረ እንደው በፈጠራችሁ ሹራት ልበሱ እሺ ሊና ምን ብላ ኮመተች ቀጭንና አጭር ወንዶች ሱፍ ስትለብሱ ካልሲ ተደረገበት ጡጦ ነው የምትመስሉ የባል ሰሞን ፖስት የጭካኔ ጥግ ይላል ምንም ጭካኔ የለውም በህይወትም እያለም በታች ወደ ወድ ነው ምንም ጭካኔ የለውም በህይወትም እያለ በታች ወደ ወድ ነው ሞቶም ከላይ ወደ ወድ ነው
ላጤነት በመንጣሙ ይሄን ሁሉ ኪሎ ስጋ ከዚህ ሁሉ ምግብ ጀርባ አንድ እጁን ሊታጠብ ሄደ ምስኪን ወንዳለ ከፋይ ወንዱ ነው ያልከ ነው ከፍላቹ አትበሉም ይያልካቸው ነው ፓስታ ከመቀቀል ያውጣቹ ኦኬ አገባሽ ላጤ ላይ እንኳን ጨጓራ ለመቀቀል አብቃ ተዳረረ ጨጓራ ብቻ ነው እንደሚቀቀልበት ብዙ ነገር አይቀቀልበትም ሌላ እልል በቀመጤ ፖስታለች ካንቺ አይተው የከተማው ሴት ሁሉ ጡት መያዣና ፓንት ማድረግ ተወ እንኳን ደሳለሽ ሐመራት መስልሽ አንቺ መቀመጫሽን እልል ለማስባል ፓንትና ጡት መያዣ አታርጊምና የከተማው ሴት በሙሉ እንደዛ መሆን አለበት ምን አይነት ምክር ነው መመክሪብን ወንድ ልጅ በግብረ ስጋ ግንኙነት ጊዜ የሚረጨው የወንድ ዘር አማካይ ፍጥነት አቨሬጅ ኢጃኩሌሽን ስፒድ በሰዓት እስከ 48 ኪሎ ሜትር እንደሚደርስ ጥናቶች ያሳያሉ። እኔ አላቅም። እሺ ኮመንት በዚህ ፍጥነት ከአዲስ አበባ የተረጨው ጅማ ሄዶ ማስረገስ ይችላል። የሚከራይ ቸርች አለ? ዋት የማ እስራኤል ዳንስ አንደው ትንሽ ቆይቶ የሚከራይ ነብይ አለ ይሉናል ሸገሮች ኋላ ቀርናቸው የምንለው ለዚህ ነው ዘንድሮም ለጥምቀት ሎሚ ነው የሚወረወሩት አዋሳኮ ጌጣጌጥና የመኪና ቁልፍ ጀምረናል ታይ ባክሽ አዋሳኮ 10 መኪና ነው ያለው አምስቱ የምስተራደ ቤተክርስቲያን ሄደ የብራሁን ያህል ጊዮርጊስ ብትለው አቤት ይል ነበር እኔ አላለ እኔም ለከተኝ እንግዲህ ለዛሬ የመራረጥኩላችሁ ምርጥ ኮመንቶቻችሁ እንኝን ይመስሉ ነበር ከተመቻችሁ እንግዲህ ላይክ ማድረጋችሁን እንዳትረሱ በጣም የተመቻችሁን ኮመንት ደግሞ እዚህ ቪዲዮ ኮመንት ስር እንድታሰፍሩልኝ ጠይቃችኋለሁ አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን የምትገኙን የደውል ምልክት በመጫን እንግዲህ ሁሌ የምንሰራቸው የተለያዩ አይነት ቪዲዮዎች እንግዲህ ወደናንተ እንዲደርሱ ታደርጉ ዘንድ እንጠይቃችኋለሁ እዚህ ቻናል ላይ እንማማራለን እዚህ ቻናል ላይ እንሰቃለን እንጫወታለን ሰብስክራይብ አድርጉ ይመቻችሁ ፋኑኤል ነበርኩ ቻው coming on gibs are you come from gibs yep are you come from egypt yeah also your husband live in egypt እንዴ ምንድነው also your husband live in egypt ነው ይልጥን አንተ ሳቦ oh my god that living that no Ethio your hand in it take a fire there right I'm with you already ngal serve biye no betan hantanku